በዞኑ ለሚገኙ ህዝቦች በሙሉ መጽናናትን እየተመኘን ጉዳቱ ለደረሰባቸው ወገኖች ከማቋቋም አንጻር አስፈላጊውን ድጋፍ ሁሉ የምናደርግ መሆኑን በኢትዮጵያ ወንጌል አማኞች ቤተክርስቲያን ካውንስል ስም መግለጽ እወዳለሁ። ከዚህ በመቀጠል እንደምታውቁት ባለፉት ጊዜያት የካውንስላችን መስራች አባል በሆነችው በኢትዮጵያ አገልግሎት ቤተክርስቲያን መዋቅር ስር የሚገኘው የብሾፍቱ ከተማ አስተዳደር የኩሪፍቱ ማዕከልን አስመልክቶ መግለጫዎች መስጠታችን ይታወቃል። እሱን ጉዳይ ከዚህ ቀደም ስንሰጥ መግለጫውን እየተከታተልን በየጊዜው ያለበትን ፕሮግረስ የምንገልጽ መሆኑን በተናገርነው መሰረት ዛሬ አሁን ያለበትን ሁኔታ እና ወደፊት እንደ ወንጌል አማኞች ምን ሊደረግ ይገባል የሚለውን ሐሳብ እንደሚከተለው አቀርባለሁ። የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል መስራች አባል የሆነችው የኢትዮጵያ ቃለ ሕይወት ቤተክርስቲያን በቅርቡ ለካውንስሉና ለሁሉም የወንጌል አማኞች ቤተ እምነቶችና ህብረቶች በደብዳቤና በሚዲያ እንዳሳወቀችው የቤተ ክርስቲያኒቱ ይዞታ የሆነው በብሾፍቱ ከተማ አስተዳደር ስር የሚገኘው የኩሪፍቱ ማዕከል ከህግ ውጪ በኃይል በተወሰደ እርምጃ ንብረቷ መነጠቁን አስመልክቶ ቤተ ክርስቲያኒቱ የፍትህ ጥያቄ ለሚመለከታቸው አካላት ማቅረቧ ይታወቃል። በዚሁ መሰረት ካውንስሉ ጉዳዩን ሲከታተል ቆይቶ ከሚመለከታቸው አካላት ጋርም በደብዳቤና በአካል በመወያየት ጉዳዩ በውይይት እንዲፈታ ከፍተኛ ጥረት ሲያደርግ መቆየቱም ግልጽ ነው። ቤተክርስቲያኒቱም የሀገርን ልማት ከማልማት አንጻር ላለፉት 96 ዓመታት ከመንፈሳዊ ስራዎቿ ባሻገር ለማህበረሰቡ ሁለንተናዊ የልማት ግልጋሎት በመስጠት ረገድ በመላ ሀገሪቱ በሁሉም ክልሎች ስትሰራ የቆየችና አሁንም የልማት ስራዎችን እየሰራች ያለች ቤተ እምነት መሆኗ ይታወቃል። ይህ ሆኖ ሳለ የቃለ ሕይወት ቤተክርስቲያን እንኳን የራሷን ንብረት ቀርቶ ለሀገር ልማት ዘርፈ ብዙ ፋይዳ ያላቸው የልማት ስራዎች ስትሰራ ስታለማይ ቆየች ቤተ እምነት ሆና ሳለ በብሾፍቱ ከተማ አስተዳደርና በመሰሎቻቸው አመለካከት ማልማት አልቻለችም ብሎ መናገር ተናጋሪዎቹን ከማስተቸቱን ባሻገር የሃይማኖት ተቋማቶች በሀገር ልማት ላይ ያደረጉት ያለውን ሁለንተናዊ የልማት ስራዎች ዋጋቢስ ማድረግና የሃይማኖት ተቋማቶች አገራዊ በሆኑ የልማት ስራዎች ላይ እንዳይሳተፉ የማድረግ አደገኛ ሴራ መሆኑ ሊታወቅ ይገባል። ይህንንም ተግባርና አመለካከት በጽኑ የምናወግዝ ከመሆኑ ባሻገር እንደ ወንጌል አማኞች በሀገር ልማት ላይ ያለን አስተዋጽኦ የአንድ ከተማ አስተዳደር ስለደገፈንና ስላልደገፈን የምናለማውና የምንተወው ጉዳይ ሳይሆን የሀገር ልማትና የሰላም ትርጉም በሚገባ ስለምንረዳ የልማት ስራዎቻችንን እንደ ወንጌል አማኞች አጠናክረን የምንቀጥል መሆኑን በዚህ አጋጣሚ ማሳሰብ እንወዳለን። ከዚህ ባሻገር የከተማ አስተዳደሩ የህዝብን ጥያቄ ወደ ጎን በመተውና የራሱን ሐሳብ ብቻ በስመ ልማት ሰበብ በማራመድ ይህ ህገ መንግስታዊ ተጽዕኖ ማድረጉ አስተዳደሩ ለወንጌል አማኙ ማህበረሰብ ያለውን ንቀትና ምንም አያመጡም በማለት ላከናወነው ድርጊት እንደ ሀገር ህገ መንግስቱ በሚሰጠን የሃይማኖትና እምነት መብትን መሰረት በማድረግ ጥያቄዎቻችን ምላሽ አግኝተው በኃይል የተወረረው ይዞታችን እስኪመለስ ድረስ ፍጹም ሰላማዊ በሆነ መንገድ ድምጻችንን ከማሰማት የማንቆጠብ መሆኑን ልናረጋግጥ እንወዳለን። ይህ በእንዲህ እንዳለ ከዚህ ቀደም ቤተክርስቲያኒቱ የፍትህ ጥያቄዋን ካቀረበችበት ሰዓት ጀምሮ በደብዳቤና በሚዲያዎች ለከተማ አስተዳደሩም ይሁን ለኦሮሚያ ብሔራዊ ክልላዊ መንግስት ላቀረበው ጥያቄ ምንም አይነት ምላሽ እስካሁን ድረስ አለመሰጠቱና በኃይል የተወረረውን መሬት ይዞ አጥር አጥሮበት ተረጋግቶ መቀመጥ ከላይ እንደገለጽነው ንቀት ብቻ ሳይሆን ህገ መንግስታዊ መብትን መጣረስ እንደሆነ የሚታወቅ ሲሆን መላው የካውንስሉ አባላት የወንጌል አማኝ ቤተ እምነቶችና ህብረቶቻችን ይህንን ጉዳይ አስመልክቶ በኃይል የተወረረው መሬትና በግቢው ውስጥ የታጠረው አጥር ፈርሶ እስከምናይ ድረስ ፍጹም ሰላማዊ በሆነ መንገድ ድምጻችሁን ማሰማታችሁን እንድትቀጥሉ ጥሪያችንን በድጋሚ እናስተላልፋለን። የህግ ባለሙያዎችና
በተለያዩ የመንግስት ተቋማት ላይ የምትሰሩ የፍትህ አካላት ሙያዊ ስነ ምግባራችሁና ህጉ በሚፈቅድላችሁ ልክ ይህ ድርጊት ፍትህ እስከሚያገኝ ድረስ አስፈላጊ በሆኑ ጉዳዮች ሁሉ ድጋፋችሁን እንድታደርጉልን ድምጻችሁንም እንድታሰሙልን ጥሪያችንን እናስተላልፋለን። በመጨረሻም ካውንስሉ ይህንንና ሌሎች ተመሳሳይነት ያላቸው ጥያቄዎች በፌደራል ደረጃ ለሚመለከታቸው ከፍተኛ መንግስት አካላት አመልክተን አጣሪ ኮሚቴ ተዋቅሮ ጥያቄዎቻችንን በሰነድ አቅርበን ውጤቱንም እየተጠባበቅን ባለንበት ወቅት የቢሾፍቱ ከተማ አስተዳደር የመንግስት መዋቅር ሆኖ ሳለ ጉዳዩን ያጣራ ላለው የፌደራል መንግስት እውቅና ሳይሰጥ ያጣሪው ኮሚቴን ውጤት መጠበቅ ሲገባ በአቋራጭ ያከናወነ ወረራ ዘመን ተሻጋሪዋንና መከራ የማይችላትን የትኛውም ፈተና ቢመጣ ለትውጣ የምትችለውን ቤተክርስቲያንን እንደተራ መቁጠር ከፍተኛ ዋጋን ያስከፍል ከመሆኑ ባሻገር በወንጌል አማኞች ማህበረሰብ ዘንድ ታሪካዊ ጥላቻን ጥሎ የሚያልፍና የፌደራል መንግስት ላዋቀረው አጣሪ ኮሚቴ ስፍራ አለመስጠቱ በቀላሉ ሊታይ አይገባምና የሚመለከታቸው አካላት ጉዳዩን በትክክል ለተመለከቱት ይገባል ይላልን። የኦሮሚያ ብሔራዊ ክልላዊ መንግስትና የፌደራሉ መንግስት የቢሾፍቱ ከተማ አስተዳደር የወሰደ ያለውን የህገ መንግስታዊ እርምጃ በአስቸኳይ እንዲያቆም በኃይል ያጠረውንም አጥር እንዲያፈርስልን እንዲደረግልን በድጋሚ በአክብሮት እየጠየቅን ከዚህ በኋላም ካውንስሉና ቤተክርስቲያኑ በመመካከር የሚሰጠውን መግለጫ በመከተል ሁላችሁም የወንጌል አማኞች ድምጻችሁን ለፍትህ እንድታሰሙልን በድጋሚ ጥሪያችንን እናስተላልፋለን። አመሰግናለሁ። ሃይማኖት ተቋማት ያስተላልፈው መልእክት ላይ እንግዲህ ኦፊሻሊ ቤተክርስቲያኑ የኢትዮጵያ ሃይማኖት ተቋማት ጉባኤ አባል ከመማጋ ተያይዞ ምናልባት ከቤተክርስቲያኑ ጋር የተደረገ ንግግር ቢኖር ኦፊሻሊ ለኛ ይጻፍ ነበር። ወደዚህ መግለጫ እስከምንገባበት ሰዓት ድረስ ምንም ማነት ድርድር ምንም ማነት ንግግር ያልተካሄደና ቤተክርስቲያኑ ይሄንን ጉዳይ አስመልክቶ ለካውንስሉ በግልጽ ካሳወቀችው ወይደላ ለአባሎቻችን በግልጽ ካሳወቀችው ባሻገር ከዛ ውጪ የተደረገ ምንም አይነት ድርድርም የተጀመረ ነገርም እንደሌለ ነው በካውንስል ደረጃ የምናውቀው። ስለዚህ ሚዲያ አካላት ሁሉ ጊዜ መግለጫዎች በሚሰጡበት ጊዜ የሚመለከታቸው አካላት ብቻ የሚሰጡትን ተቀብሎ በዛ ልክ ተግባራዊ ማድረግ አስፈላጊ መሆኑን በዚያ አጋጣሚ ማሳሰብ ወዳለሁ። ምክንያቱም ጉዳዩ ሴንሲቲቭ እንደመሆኑ መጠን ሁሉም አካላት የራሱ ምልከታ ሊጽፍ ስለሚችል በዛ ልክ ግንዛቤ ቢወሰድ የሆነ ሆኖ ግን እኛ ማንንም አካል ይሁን ማንንም ያስጨርስልን ማንንም ያደራደር የምንፈልገው የታጠረው አጥር ይፍረስ ነው። የተገፈፈው ወገ መንግስታዊ መፍታችን ይመለስልን የታጠረው አጥር ይፍረስ። ከዛ በኋላ ለጠየቀው ጥያቄ ጋር መላሽ የምሰጠን አካል ከመጣ ቤትኛው ማቅጣጣ ልንስማማ እንችላለን። ያ ባልሆነበት ሁኔታ ግን አጥር ታጥሮ ግቢው ተወርሶ ተወሮ ተደፍሮ የሚደረግ ድርድር ያለ ማለት ነው። የከተማ አስተዳደሩ አቋሙን አልቀየረም እስካሁን ድረስ የሰጠው ምንም አይነት ምላሽ የለም። ይልቁንስ በየጊዜው የገፋ ቤተክርስቲያኑ ሷን የማስፈራራት ዛቻ ቃላቶች የተጠቀመ አቋሙን አጠናክሮ ቀጥሏል። ይሄ ከሆነ እንደ ወንጌል አማኞች ቀጣይ ምን ሊሆን ይችላል የሚለውን ሐሳብ በቅርቡ የካውንስሉ ከፍተኛ አመራሮች እንደሰጡት መግለጫ እኛ ማጠናከርን ቀጥላለን። መላሹ ነው እሱ ነው። የመጨረሻውን መላሽ አግኝተን ቤተክርስቲያን ግቢ ውስጥ ገብቶ ተጠራው አጥር ፈርሶ ህገ መንግስታዊ መፍታችን ተከብሮልን የህዝብ ጩኸት ዋጋ ተሰጥቶት መላሽ እስክናገኝ ድረስ ወንጌል አማኞች በመላ አገሪቱ ያለን በመላው ዓለም የሚገኙ ወንጌል አማኞች በየቀኑ ድምጻችን የማሰማት ሂደቱ ይቀጥላል። እየጠየቅን ያለነው እኛ የመንግስት ስልጣን አይደለም። ጥያቄያችንን ፖለቲካ አይደለም። ጥያቄያችን የቤተክርስቲያኑ ግቢ ውስጥ ተገብቶ አጥር አፍርሶ ገብቶ ሰራዊት ይዞ ገብቶ የቤተክርስቲያኑ ይዞታ ለግለሰብ ሰጥቷል የቢሾፍቱ ከተማ አስተዳደር ከንቲባ።
ስለዚህ ሳቸውና ካቢኔያቸው የህዝብን ጥያቄ ሰምተው እኛ ማልማት ስለምንችል እድሉን ይስጡን ደሞም ይያለማን ያለነው ያለማ ቦታ ካለ ተቀምጠን እንነጋገር ነው ያለው እንጂ ሌላ ምንም አይነት ጥያቄ ስለሌለው ትንሽ ዞር አድርጎ ወደ ፖለቲካ ለመቀየር የሚፈልገው ነገር ይልቁንም ታሪካዊ ጠላትነትን በህዝብና በመንግስት መካከል የሚያስቀምጥ ስለሆነ የከተማ አስተዳደሩ ተረጋግቶ ሰክኖ ይሄንን ነገር ሊያስብ ይገባል። ልማት ለህዝብ ነው የሚለማው። ህዝብን ገፍቶ ህዝብን አሳዶ ህዝብን አበሳጭቶ ህዝብን አስቆጥቶ ከህዝብ ጋር እየተጣሉ የትኛው ልማት ነው የሚለማው? ደሞስ ለማን ነው የሚለማው ልማቱ? ወንጌል አማኝ በሾፍቱ ከተማ የለም? ወንጌል አማኝ በዛ አካባቢ የለም? ወንጌል አማኝ በዛ ዞን ውስጥ የለም? ለማን ነው ልማቱ የሚለማው? ህዝቡን እየገፋ ነው? ህዝቡን እያማረርን? ህዝቡን እያሳደድን? ህዝቡን እያስቆጣን? ልማቱ ለማን ነው የምናለማው የሚለው ለከተማ አስተዳደሩ ጥያቄው እንተዋለን። ስለዚህ አሁንም እንደዚህ አይነት ዛቻዎችን ትቶ ተረጋግቶ ተቀምጦ የመንግስት ስልጣን ላይ ነው ያለው። ወንበሩ ያንድ ግለሰብ አይደለም። የተቀመጡበት ወንበር እዛ ከተማ ያሉ የሚመለከታቸው አካላት የተቀመጡበት ወንበር የህዝብ የመንግስት እንጂ እነሱ አይደለም። ህዝብ እንዲያገለግሉ እኛ እንዲያገለግሉን እኛ እንዲጠብቁን ለኛ የፍትህ ጥያቄ እንዲመልሱልን የተሰጣቸው ጊዜያዊ ወንበር እንጂ እነሱ በዘላቂነት እንደ ፒኤልሲ ገዝተው ተቀመጡበት ወንበር ባለመሆኑ የህዝብን ጥያቄ ሰምተው ተገቢውን ምላሽ ሊሰጡ ይገባል። ህዝብ መናቅ የለበትም። የህዝብ ጩኸት መናቅ የለበትም። ይሄ ሁሉ ህዝብ እኮ ሳያቀቱ አይደለም ፍትህ ያለ ጩኸት ያለው እና ምንም ማያመጡም የትም አይደርሱም። የሳምንት ጩኸት ነው። ያው ጴንጤ መጤ ተብሎ በቆየበት ዘመን በተሰጠን ስያሜና በምንታወቅበት መጠሪያ ሞጋቾችም ስላልነበርን በዛ ሐሳቤ አሁንም የሚያስቡን ሰዎች ካሉ በጣም ተሳስተዋልና አሁን ህዝቡ መፍቱን በሚገባ ፕራክቲስ ያደርጋል። እኛ መፍታችንን ነው ፍትህን ነው ፕራክቲስ እናደርጋለን። የማንንም መፍት አንገፋም። የማንንም ስም አናጠፋም። ግን ግቢያችን ለቃችሁ ጥልን የቤተ ክርስቲያኑን ግቢ ለቃችሁ ውጡ። የታጠረው አጥር በአስቸኳይ ይፍረስልን። የክልሉና የፌደራል መንግስት አልቃ ገብቶ የቢሾፍቱ ከተማ አስተዳደር ከንቲባ እየወሰደ ያለው እርምጃ እንደገና እንዲያጤነው እንዲያዩ ያርግልን። አልተደመጥንም፣ አልተሰማንም እያልን ባለንበት ወቅት ሚዲያ ላይ ወጥቶ የመሬት ወረራ እንጂኦናት ለታለማልቻለችም የሚሉ ነገሮች ይልቁንስ ጠላቻ ከመምጣት ባሻገር መፍትሄ ስለሌላቸው በጥንቃቄ ሊታዩ ይገባል የሚል ሐሳቦች አሉ። ሌላው ይህ ውሳኔ የከተማ አስተዳደሩ ብቻ ነው ወይስ የክልሉም የፌደራሉም እጅ አለበት? እንዴት ብቻቸውን ይሄን ውሳኔ ወሰኑ? በምን ደፍረው ገብተው ምን ተማምኖ ነው ገብተው የቤተ ክርስቲያኑን አጥር አፍርሰው ገብተው ያጠሩት የሚለው የብዙዎቻችን ጥያቄ ነበረ ነው። እኛ ግን እስከምናቀው ድረስ አቤትም ያለው ለክልሉና ለፌደራል መንግስት ስለሆነ ውይይትም አድርገናል። ከዚህ ቀደም ውይይትም ባረግንበት ሰዓት የክልሉ መንግስትና የፌደራል መንግስት ከዚህ ጉዳይ ነፃ ናቸው። ጥያቄዎቻችን የሚያቀርቡ ነዚህ ነው። ነፃም ስለሆኑ ነው አጣሪ ኮሚቴ አዋቅረው ይላኩት። ነፃ ባይሆኑና በጉዳይ ውስጥ ቢኖሩ ሂዳችሁ የቃለውት ቤተክርስቲያን ወራችሁ አጠርጠሩ ብሎ የክልሉ መንግስት ይሁን የፌደራል መንግስት የሰጠው መመሪያ የለም። ቢኖር ሲስተሙ ይታወቅ ነበር። አሁን ያለው ነገር ስናይ ግን የከተማ አስተዳደሩ ራሱ የወሰነው ውሳኔ በልማት ሰበብ ከተማ እያለማ ነው በማለት የወሰደው እርምጃ ስለሆነ የክልሉ መንግስት የኦሮሚያ ብሔራዊ ክልላዊ መንግስትና የሚመለከታቸው የፌደራል መንግስት ከፍተኛ አካላት ይህንን ጉዳይ ማጤን ያስፈልጋል። በጣም ማጤን ያስፈልጋል። ሰውየው ባለበት ስፍራ እንዲያቆም ይበቃል መባል አለበት። ካልሆነ እሱም በአቋሙ ይጸናል፣ ህዝቡም ድምፁን ያሰማል። ለሀገራችን ጥሩ አይደለም። ይሄ ተገቢ አይደለም። እንደ ወንጌል አማኞች እስካሁን ድረስ ዝምታን መርጠን ብዙ በትዕግስት ቆይተናል። አሁን ላይ ግን በየትኛውም የሃይማኖት ተቋማት በአንድ ግለሰብ ላይ እንኳን አይደለም ተቋም ቀርቶ በአንድ ግለሰብ ላይ የማይደረግ የማይታሰብ በአንድ ኢንቨስተር ላይ የማይደረግ የማይታሰብ ድርጊት
በ35 ሚሊዮን ህዝብ ላይ እየተቀለደ ስለሆነ ይሄንን የፌደራል የክልል መንግስት አልቃ ገብቶ ሊያስቆም ይገባል። አጣሪ ኮሚቴው ጉዳዩን አጣርቷል። እኛም በተገኘንበት የከተማ አስተዳደሩ ከንቲባን ባለበት ሌሎች የሳቸው ካቢኔዎችን ባሉበት ተቀምጠን ተወያይተን ይሄ ብቻ አይደለም፣ ሌሎች መሰላነ ጥያቄዎች ባሉበት በተለያየ ክልል ያሉ ጥያቄዎችም አሉ። አብዛኛው ክልሎች መላሻቸው መልካም ህዝባዊ ለሆነ ጥያቄ ህግ ውስጥ ከፈቀደ ድረስ ምላሽ ሰጥተውናል። በዚያ አጋጣሚ ለማሰግነው ወዳለሁ። ከዚህ ባሻገር የብሾፍቱ አስተዳደር ከንቲባ ጋራ ባደረግነው ስብሰባ አብረን ቦታው ጋር ደርሰን ቤተክርስቲያኒቷም ይገባኛል የምትለው አቅርባ የከተማ አስተዳደሩም አይገባትም ለማሳብ አቅርቦ ይሄንን ለመዳኘት የፌደራል መንግስት ያዋቀረው ግብረ ኃይል አጣሪ ኮሚቴ ሐሳቡን ወስዶ ለወከለው አካል አቅርቦ ገና ውጤቱን ምላሹን እየጠበቅን ያለነው። በዚህ መሃል ነው የከተማ አስተዳደሩ ውሳኔው ምን እንደሆነ ሳይታወቅ የፌደራል መንግስት ላዋቀረው አካል ንቀት ስላለው እኛም ብቻ አይደለም ይናቀው የራሱን መንግስት የመንግስትንም አካል የመንግስትንም መዋቅርም ንቀት ስላለው የዛንም ኮሚቴ ውጤት ሳይጠብቅ በጎን ገብቶ ግቢውን በማናለብኝነት አጥር ሰብሮ ገብቶ ለአንድ ግለሰብ ወር ለሁለት ግለሰቦች ቦታውን አጥሮ አስረክቧል። ወታደር አቁሞ አጥሯል። ቤተክርስቲያን ውስጥ ወታደር መግባት በራሱ ኃይል ይዞ መግባት በራሱ የታጠቀን ኃይል ይዞ መግባት በራሱ ህጉ ይፈቅዳል ወይ ህገ መንግስቱ ይፈቅዳል ወይ? እንኳን ቀደም ብያለሁ የግለሰብ ግቢ አይገባም። በዚህ ጊዜ በሕግ አምላክ ተብሎ ሕግ በሚጠራበት ወቅት ላይ ሕግ በሚጠቀስበት ወቅት ላይ ቤተክርስቲያንን በዚህ መልክ መሳሉ ቅድም እንዳልነው ከሚያስከፍለው ዋጋ ባሻገር ታሪካዊ ጠባሳ ጥሎ የሚያልፍ ስለሚሆን ይሄ መታሰብ አለበት። አጣሪ ኮሚቴው መግለጫ መስጠት አይ ዶንት ኖ ግን ጉዳዩን ሰምቷል፣ ሪፖርት ደርሷቸዋል። በራሳቸው እየሰሩ ያሉት ስራ እንደሚኖር ተስፋ አደርጋለሁ። ሌላው ቤተክርስቲያን ጉዳዩን ከመስቀጠል አንፃር የኢትዮጵያ ካሉት ቤተክርስቲያን ማዕከላዊ በሆነ ጽፈት ቤቷ ማካኝነት ያወጣችው ያቋም መግለጫ አለ። ግቢው እንደምታለማ ያለማችም ያለችው አሁን እንደምታለማ ከልማቱ ጎን ለጎን ደግሞ ድምጻቸው እንደሚያሰሙ ጥሪያቸውን አቅርበውልናል። በዛ መሰረት እኛም ያን ተከትለው የተመካከርን በየጊዜው ለሚዲያ አካላት እየገለጽን የፈጀውን ያህል ዘመን ትውልድ የሚሻገር ጨዋታ እንጫወታለን። ያ ቦታ እስኪመለስ ድረስ ዝም አንልም። ይሄ ቦታ ካልተመለሰ እነዚህ ረጃጅም እጆች ነገም ወደ ሌሎች ቦታዎች መግባታቸው ስለማይቀር አሁን ባለበት ቦታ እንዳን ነገር ካልተገጣ ካልቆመ ኖ ካልተባለ በስተቀር ቢሾፍቱ ላይ ስለተሳካልን ሌላም ቦታን ቀጥላለን የሚል ኔትወርክ ስላለ በዛ እንዳይቀጥል ድምጻችንን ከመስማት አንቆጠብም ማለት ነው። አላለማችም የሚባለው በግልጽ ስለሚታይ ግቢው ነው ማለት ነው። ያለማች እንዳለች ቤተክርስቲያኗ ለማልማትም ማስተር ፕላኑ በሚፈቅደው ልክ አዲስ ፕላን ሰርታ ሙሉ ግቢው ለማልማት እንቅስቃሴ ላይ ናቸው። ስለዚህ ሙሉ ግቢውን አይደለም ያቺን ቦታ ብቻ አይደለም ሙሉ ግቢውን ለማልማት ቤተክርስቲያኗ እንቅስቃሴ ላይ ናቸው። መግለጫዎች በሚሰጡበት ወቅት እየተቀበሉ መግለጫዎችን አጣጫ የማስቀየር የቤተክርስቲያን አማራራን የማስፈራራት ዛቻ አዘል ሎጎዎችን እየገለበጡ የኤክስ መልእክት ማድረግ አንዳንድ ነገሮችን ተመልክተናል። እነዚህ ነገሮች ልዩ ትኩረት የምንሰጣቸው ባይሆንም ለህግ ኮሚሽን መርተናል። አንድ ግለሰብ ተነስተው ከከተማ አስተዳደሩ በሚሰጠው ጉቦ የህዝብን ጩኸት ለመቀልበስ አይቻልም። በእንደዚህ አይነት ሁኔታ የጩኸቱን ለመቀልበስ አቅጣጫ ለማስቀየር ለማስፈራራት ስም ለማጥፋት መሞከር በሕግ ያስጠይቃል። ስለዚህ እየሄድን ያለንበት ሁኔታ አለ። ምናልባትም አንድ ሁለት ሶስት ሚዲያዎች ላይ በቅርቡ እርምጃ እንወስዳለን። በሕግ የማስጠየቅ የፍትህ ስርዓት እንዲከበር ለህግ ኮሚሽን ጉዳዩ ተመርቶ የህግ ኮሚሽን ፕሮሰሱን ጨርሷል። ሶስት ሚዲያዎች እዚህ አዲስ አበባም ያሉ ከአዲስ አበባ ውጭም ያሉት ላይ ካውንስሉ ትንሽ አስተማሪ ሆነ እርምጃ እንደሚወስድ ጅምሮች አሉ። በቅርቡ እሱን
ይፋ እናረጋለን ማለት ነው። በዚህ ጉዳይ ላይ ሁላችንም አሻራችንን ካላስቀመጥን የሚጠበቅብንን የሚገባን ድምጽ ማሰማት ካልቻልን ነገ የእያንዳንዳችንን ጓዳ እንኳን ዛሬ በቃሉት ላይ ተጀመረው ሙከራ ስለሆነ ነገ ወደ ሌሎቻችን እንዳይመጣ በጋራ ሆነን ሰብሰብ ብለን ድምጻችንን ማሰማት አለብን። ከየትኛውም አቅጣጫ የሚሰጠውን መግለጫም ይሁን ማብራሪያ መቀበል የለባቸውም። ከካውንስሉና ከቤተክርስቲያን ከቃሉት ብቻ ነው ይሄንን ጉዳይ አስመልክቶ መግለጫም ይሁን ሐሳብ መስጠት የሚችለው። እሱን በመከታተል ለሚመለከታቸው አካላት እንድታደርሱልን ጥሪያችንን አስተላልፋለን። ከሁሉ በላይ እስካሁን ድረስ በመላ ሀገሪቱ ከኢትዮጵያም ውጪ በተለያዩ ሀገራት ያላችሁ የካውንስሉ መዋቅሮች፣ ወንጌላ አማኞች፣ በወንጌላ አማኞች ዙሪያ የምትሰሩ የማህበራዊ ሚዲያ ላይ ያላችሁ ልጆቻችን፣ ምእመናን በሙሉ ያሰማችሁ ላላችሁት ድምጽ እጅግ ታላቅ አክብሮት ለእናንተ አለን። በእንደዚህ አይነት ጊዜ በጋራ መቆማችን መሰለፋችን ለነገይቱ ቤተክርስቲያን ለነገይቱ ትውልድ ጠቀሜታ ይጎላ መሆኑ አውቃችሁ ስለሆነ የተሰለፋችሁት የከበረ መስጋናዬን በካውንስሉ